ገጸታዎች ባይሉ ገብረ እግዚአብሔር በ2004 ዓመተ ምህረት ካሳተመው መጽሐፍ ላይ እነሆ ልዩ ምልክቴ በግ ነው ወዳለው ቅልጥም ወዳለው ፍሪምባ ከበግ ስጋ ውጪ ሌላ ምን ሊረባ በ የተከበራችሁ ድንቅዬ ብርቅዬ አለይታይና ምክተዬ የኢትዮጵያ ህዝቦች ሆይ ከዚህ በላይ ንግግሬን በግጥም የጀመርኩት ግለሰብ የግል ተወዳዳሪ ነኝ። ልዩ ምልክቴ እንደሚታወቀው በግ ነው። በግ ቆዳዋ የሚሰጠው ግልጋሎት ቀላል የሚባል አይደለም። ለመሆኑስ አገራችን የበግ ቆዳን ወደ ውጭ በመላክ የምታገኘውን ገቢ አጣችሁትን? ጸጉሯን በቁሟ የሸለቷት እንደሆነ እንዲሁ ጥቅሟ ብዙ ነው። በግ ወደ ምግብነቷ ብንሄድ ፍሪምባዋ የሚጣፍጥ ነው። ልብና ኩላሊቷን ጠባብሶ የቀመሱት እንደሆነ ጥፍጥናው ለጉር ነው። ወደ እግሯ ቁልቁል ቢንደረደሩ የቅልጥሟ ጣዕም አያነጋግርም። አጠቃላይ አንገቷን ሰባብረው መረቅ አድርገው ቢጠጡት የበሽታ ሁሉ ፈውስ ነው። እግዚአብሔር እሱ ከበሽታ ይሰውረንና አሜን በሉ ተመራጭ መራጭ። በግ እንደውስ ቅዱስ እንስሳ አይደለችምን? ይህ እንደ በግ የዋህና ቅዱስ ለሆነው የኢትዮጵያ ሕዝብ ምኑ ይነገራል? የበግ ጥቅም እንዲህ ዘረዘርክ አንተስ ለስንቱ ተግባር ትውላለህ? ብንመርጥህ እንዴት እኛን ትመጥንላለህ ትሉኝ ይሆናል። ወገኖቼ እንደ በግ አንገቴን አቀርቅሬ ስታዩኝ የዋዛ ልምሰላችሁ። የምሰራው ቁም ነገር ለአገር የሚበጅ ነው የማያረጅ ግጥም፣ የሚበጅ የማያረጅ ሕዝብን በብልጽግና ጎዳና የሚያመላልስ ነው። ወገኖቼ እኔም እንደ በጊቱ ለተከበረውና ለተወደደው የኢትዮጵያ ሕዝብ የምሰጠው ጥቅማጥቅም በቀላሉ የሚታይ አይደለም። ቁም ነገሬን ከቁም ነገር አይታችሁ ምረጡኝ፣ እንዳትረሱኝ አደራ። በግ ነኝ።